የአሜሪካው ፕሬዝዳንት ዶናልድ ትራምፕ የአባይ ግድብን በሚመለከት ያስተላለፉት መልእክት ለካለ መሆኑን በመግለጽ እኛ ኢትዮጵያውያን በዚህ ከመናደድ ይልቅ በርትተን መስራትና ከተረጂነት መውጣት ይገባል ሲል የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አስታውቋል። ምክር ቤቱ ይህንን ያለው 1495ኛው የነብዩ መሐመድ የመውሊድ በዓልን አስመልክቶ በሰጠው ጋዜጣዊ መግለጫ ላይ ሲሆን የጠቅላይ ምክር ቤቱ ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ዑመር ኢንድሪስም በአገር ውስጥና በውጭ ሀገራት ለሚገኙ የእስልምና እምነት ተከታዮች እንኳን አደረሳችሁ በማለት ተከታዮቹን መልእክቶች አስተላልፈዋል። በነብያችን መወረድ ደስታ መሰባሰብ መልካም ስራ መስራት ገንዘቡን ማውጣት ጉልበቱን ማርፋት ለማንኛውም ይሰራል እንኳን ለነብያችን አለይሂ ሰላቱ ወሰላም መልካም ስራ ስለሆነ ሙስሊሞች በኢትዮጵያም ያላችሁ በውጭም ያላችሁ እንኳን ለይሄ ገጠማችሁ እንኳን ለይሄ አመት ያደረሳችሁ እንኳን ደስ ያላችሁ ማለት ፈልጋለሁ። በዚሁ አጥር አድርጌ ማቆም ፈልጋለሁ። ሌላው የአሜሪካ መንግስት ታዋቂ መንግስት ነው። ዓለምን እቆጣጠራለሁ ባይ መንግስት ነው። የሰው መሪ የሆነ ሰው፣ ታላቅ ሰው የሆነ ሰው የሰውን ልጅ ወደ መልካም መምራት ነው የሚገባው። የአባይን ግድብ በተመለከተ ሁላችሁም ታውቁታላችሁ። ስለ ግብጽ ያስተላለፉትን ሰምተናል። ምናልባት እንግዲህ የኢትዮጵያ ህዝቦች አብዛኞቻቸውም እንደተናደዱ ነው የሚገባን። መናደድ አይደለም የሚጠቅመው፣ መቃወም አይደለም የሚጠቅመው፣ ማውራት አይደለም የሚጠቅመው። የሚጠቅመው ተቻለ ማስተካከል ነው። ይህ ንግግር ልክ ያልሆነ ወሬ ነው፣ ልክ ያልሆነ መልእክት ነው። ሊያስተካክሉ ይገባል ብሎ ማስተካከል ተይህ። ሌላው ያለው ዋናው አንድነት ነው። ሌላው እንግዲህ በዚህ በበኒሻንጉል አካባቢ ኮራ ፈርዳ በሚባል ከቶም ደግሞ አዲስ የተከሰተ ሞት አለ። የንጹሐን ደም እየፈሰሰ ነው። ምንድን ነው ችግራችን? የኢትዮጵያ ሰው መጋደል ባህሉ አይደለም፣ መዳማት ባህሉ አይደለም። የሀገራችን ሰዎች እንጸጸት፣ እንመለስ፣ እንነዲም፣ አውፍ እንባባል፣ እንከባበር፣ ሰላማችንን እንጠብቅ። በመጨረሻም ተቀዳሚ ሙፍቲ ሀጂ ዑመር ወቅቱ የኮሮና ቫይረስ እየተስፋፋ ያለበት ወቅት ስለሆነ የእምነቱ ተከታዮች በሶላት ጊዜ ርቀታቸውን ጠብቀው ራሳቸውንም ሆነ ቤተሰባቸውን ከኮሮና ቫይረስ ወረርሽኝ እንዲጠብቁ አሳስበዋል። ዜናው የፍሳ ደሳለኝ ነው።